ስለዚህ እዚህ ጋር ዲክላሬሽን ሶርቲንግ ደግሞ ምንድነው ምንም አይነት ዳታ ስለማይመልስ ዳታውን ሶርት የማድረግ ስራ ብቻ ስለሆነ ምን እናደርገው void እናደርገው return type ስለሌለ ማለት ነው so simple sort ለsimple sort ምን እንስጠው int ዳታ ነው የምንሰጠው ዳታ እዚህ ዳታ እንሰጠዋለን ሌላው ደግሞ ምን እንስጠው int size ማለት size ሁለቱ በቂ ነው ዘዚህ መጨረሻ ላይ ይሄ simple sort simple search binary search finally ከsort ደግሞ የኛውን እንጀምር so simple sort ምንድን ነው የሚያደርገው ወደ ቲዮሪው ለመለሳችሁና then ይሄን sort የማድረግ ስራ በsimple sort ጊዜ ምንድን ነው የምናደርገው በsimple sort just የመጀመሪያውን እንወስዳታለን ከዚህ እንጀምራለን እቺን ከማን ጋር እናወዳድራለን ከዚህኛው ጋር እናወዳድራለን if this number is greater than this one you have to swap then 3 is greater than 4 false no 3 is greater than 0 true ሲሆን በዛን ጊዜ swap እናደርጋለን 0 4 3 2 1 ይሆናል ማለት 1 ይሆናል አሁን ደግሞ ከዚህ እንጀምራለን አሁን የተደረሰናል 3 is greater than 0 ነው ያለው so 3 is አሁን 3 ን ስላወዳደረን ይሄ ፖዚሽን አልፈን እዚህ ጋር ደርሰናል ተመልሶ j++ ሆኖ ሲመጣ እዚህ ጋር ይደርሳል ቀደም j እዚህ ጋር ስለነበረ so 0 is greater than 2 false no 0 is greater than 1 false no ጨርሳል so smallest numberን ወደ left ማስጠጋት ነው እዚህ ስራ ከዛ ሁለተኛ i++ ስትሆን outer loop then እዚህ ጋር እንደርሳለን ማለት አሁን ደግሞ ከሁለተኛ ጋር እንጀምራለን በፊት ከአንደኛ ጋር ነው ነበር በዚህ ጊዜ 4 is greater than 3 true so swap 0 3 4 2 1 ይሆናል ማለት 1 ይሆናል then ከዚህ በኋላ አሁንም 3 is greater than 2 እንላለን so true ነው 0 2 4 3 1 ይሆናል ማለት አሁን 2 ላይ ነው 2 is greater than 1 yes swap እናደርጋለን ስለዚህ በዚህ ጊዜ 0 1 4 3 2 ይሆናል ስለዚህ ይሄ ሎጂክ ለመስራት መጀመሪያ for loop አውተሩን ቼክ የሚያደርግ for loop int i is equal to ከየት ነው የተነሳ ነው ከ0 i from 0 then i less than size የመጣው size then i plus plus i plus plus ከዛ ውስጥ ላይ ሌላ for loop for int j is equal to ከየት እንነሳ ከ i plus 1 ነው በዛ ጊዜ j is equal to i this one is less than size አያችን እስከ መጨረሻ አትሄድም እዚህ ጋር ማይነስ 1 j size ሴሚ ኮለን and j++ j++ ስለዚህ እዚህ ውስጥ ገብተን አሁን አንድ if condition ሁለቶቹ እኩል መሆን የመጀመሪያው ከሁለተኛው መብለጡን ቼክ ማድረግ ማለት that means simply እዚህ ውስጥ data of i ሳሌ i 0 ስትሆን 3 ማለት 3 ማለት then j ደግሞ ከየት ነው የተነሳችው i plus 1 sorry i plus 1 ከnext መነሳት ስላለበት ከዛ በኋላ if data of i is greater than data of j ከnextው ጋር ከበለጠ ምን እናደርጋለን swap እናደርጋለን ስለዚህ swap ለማድረግ አንድ temporary variable ያስፈልገኛል መጀመሪያ swap ስናደርገው ለምሳሌ 3 እና 4 ን swap አናደርግም ሁለተኛ ላይ 3 እና 0 ን swap እናደርጋለን ስለዚህ ልክ 0 ን i ላይ ብንጽፈው 3 ትጠፋብናለች አይደል ወይ ደግሞ 3 ን 0 ላይ ብንጽፈው 0 ትጠፋብናለች ሶ ቀደም ብለን አንዷን ምን ማድረግ መቻል አለብን በሆነ ቴምፖራሪ ቫሪየብል መያዝ አለብን ወይ 3 ን ወይ 0 ን ከዛ በኋላ ሁለቶቹን swap ማድረግ እንችላለን ስለዚህ አሁን ቴምፕ ላይ ምን ላስቀምጠው data of i ለምሳሌ 3 ማለት ነው 3 እና 0 ን swap ለማድረግ data of i ን እዚህ ላይ አስቀምጠው so data of i ላይ አሁን መጻፍ ይችላል data of 0 ላይ 0 ነው ወደዚህ ማምጣት that means simply እዚህ ጋር data of 0 means 3 ነው 3 ላይ data of j መጻፍ ይችላል j እዚህ ጋር ስለደረሰ 0 ን እዚህ ጋር ጽፋለሁ 3 ነው የታስቀምጫለሁ temporary variable ላይ አስቀምጫለሁ ያ temporary variable ላይ ያለውን ደግሞ j ላይ ጽፋለሁ ማለት so overwrite አይደረግም ስለዚህ data of i is equal to data of j መጻፍ ይችላል ስለዚህ 0 3 ላይ የ3 ቦታ ትይዛለች data of j የ0 ቦታ ላይ ደግሞ temporary ላይ ያስቀምጣል
temporary I ላይ ነበረችው ናት። That means 3 ማለት ነው። So data of j is equal to temp ትሆናለች። Swapping ማለት ይሄ ነው። ይሄ ኮድ ስዋፕ ነው። ስለዚህ በየቦታው ከምትጽፈው ይሄን በሆነ ፋንክሽን አድርገ መላክ ትችላለህ። ይሄን ዳታውን ብቻ ትልክለታለህ፣ ከዛ ኢንዴክሶቹን ሁለቱን ትልክለታለህ፣ ስዋፕ አድርጎ ያስቀምጠዋል። በፋንክሽን መስራት ይቻላል። ስለዚህ ይሄው ነው ስራው። እስከ መጨረሻው እንደዚህ ያደርጋል። ሶ ፋይናሊ ፕሪንት ለማድረግ ይሄኛውን ፕሪንት ለማድረግ ከፎር ሉፕ ስንወጣ ፕሪንት ማድረግ እንችላለን። በፎር ሉፕ ፎር ኢንት ከዜሮ ጀምሮ ሙሉውን ፕሪንት አድርጎ ለማየት አይ ኢዝ ኢኳል ቱ ዜሮ አይ ሌዛን ሳይዝ ሌዛን ሳይዝ ደን አይ ፕላስ ፕላስ ከዛ በኋላ ሲ አውት ዋት ሲ አውት ዳታ ኦፍ አይ ማለት ዳታ ኦፍ አይ ዳታ ኦፍ አይ ፕሪንት ማድረግ እንችላለን። እዚህ ጋ ስፔስ ከፈለግ እንደዚህ አይነት ስፔስ ማድረግ እንችላለን። ወይ ደግሞ ሲምፕሊ ወደ ታች እንዲያመጣ እነዚህ ፕሪንት እንዲያደርግ እዚህ ውስጥ መሆናችንን ለማወቅ ሲ አውት ሲምፕል ሶርት ይሆናል ማለት ነው። ሲምፕል ሶርቲንግ ሴም አሁን ስራችን እቺን ፋንክሽን ብቻ መጥራት ነው። ዳታ ፓስ እናደርግለታለን፣ ሳይዝ ፓስ እናደርግለታለን፣ ከዛ ዳታውን በትክክል ሶርት አድርጎ ያመጣል ማለት። ስለዚህ ሁለተኛ ዳታ ዲክሌር እናደርግ። እዚህ ውስጥ አንድ ዳታ አለኝ። ይሄኛውን ራሱ ኮፒ ኮፒ ቪ እናድርግና ዳታ ቱ እናድርግ። እዚህ ጋር የሰጠነው 34021 3 አራት ዜሮ ሁለት። ስለዚህ ኬስ ስሪ ላይ እዚህ ኬስ ስሪ ሶስት ቁጥርን ከተጫን ነው ኬስ ስሪ እዚህ ኳልቱ ምንም ስለማይመልስ ፋንክሽኑ ብቻ መጥራት እንችላለን ማለት የፋንክሽኑ ስም ደን ዳታ ዘን ሳይዝ ማለት ነው። ፋንክሽኑ ስም ዳታችን ዳታ ቱ ነው። ኢንት ሳይዝ እዚህ ኳልቱ ዲስ ዋን እዚህ በዚያን ጊዜ ሳይዝ ኦፍ ዳታ ቱ ማለት ይችላለሁ። ሳይዝ ኦፍ ዳታ ቱ ሶ ዳታ ቱ ኤንድ ሳይዝ ሴሚኮለን ደን ብሬክ። ኢኒሺያሊ ያለንን ዳታ እናውቃለን ሶስት ቁጥር እዚህ ሲምፕል ሶርቲንግ ልና 0 1 2 3 4 በትክክል ሶርት አድርጎ አምጥቶታል ማለት ነው።